የሱዳንና የኢትዮጵያ የድንበር የፖለቲካ ጥቁሳት ዛሬም ባልበረደበት ሁኔታ ሱዳናውያኑ አሁን እኛ ችግር እየገጠመን ያለው ካማራው ነው ሲሉ እየተናገሩ ነው። ከሰሞኑ ደግሞ አንድ የሱዳን ከፍተኛ የፖለቲካ ኤክስፐርት ካንድ የግብጽ ሚዲያ ጋር ባረጉት ሰፋ ያለ ቆይታ ይህንን ሐሳብ አንጸባርቀዋል። በዚህ ዙሪያም እኒው ከፍተኛ የሱዳን የፖለቲካ ኤክስፐርት በዝርዝር ምን አሉ የሚለውን ጉዳይ ሰፋ አድርገን ወደናንተ እናቀርባለን። ከዚህም በተጨማሪ ከወቅታዊው የኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ አንድ ሱዳናዊ ምሁር ባህር ዳር ዩኒቨርሲቲ በመገኘት አንድ ጥናት አቅርበዋል። እኒህ ሱዳናዊ ምሁርም በሁለቱ ሀገራት ወቅታዊ ጉዳይ ላይ የራሳቸውን ምሁራዊ ምክር ሐሳብ የሰጡ ሲሆን ይህንኑ ጉዳይ በተመለከተም የምናደርሳቸው ተያዥ መረጃ ይኖራል። አሁን በቀጥታም ወደ ዝርዝሩ እንሰራቸው። ሱዳናውያን የኢትዮጵያን ግዛት ወረው ከያዙም ወራት በተቆጠረበት በአሁኑ ሰዓት እየተቸገረን ያለነው በአማራ ነው ይላሉ ነው። ከዴሊ ኒውስ ኢጅፕት ጋር በኢትዮ ሱዳን ድንበር ጉዳይ ሰፋ ያለ ቆይታ ያደረጉት ካሊድ አልቲጋን የተባሉ አንድ የሱዳን መንግስት ከፍተኛ አማካሪ በሰጡት ማብራሪያ በአሁኑ ሰዓት ሱዳን የተቸገረችው በድንበሩ ዙሪያ አማሮች ካላቸው አቋም ጋር በተያያዘ ነው ሲሉ ተናግረዋል። ሱዳን ከኤርትራ ጫፍ ኦማሃጆር ጀምሮ ከቤኒሻንጉል እስከ ጋምቤላ ጫፍ ድረስ ከኢትዮጵያ ጋር በስፋት ብትዋሰንም አሁንም ችግሩ የታየውና ወረራውም እየተስፋፋ የመጣው የአማራ ክልል ከሱዳን ጋር በሚዋሰንበት አካባቢ ነው ብለዋል። ሱዳናውያኑ በአሁኑ ሰዓት ከ10ዎቹ ኪሎ ሜትር ጀምሮ እስከ 40 ኪሎ ሜትር ወደ ኢትዮጵያ ግዛት የሚገባ መሬትን በወረራም የተቆጣጠሩ መሆኑ ነው የሚነገረው። በዚህ ረገድም አልፋሻጋ የተባለውን ሰፊና ለመሬት ሲቆጣጠሩ በአካባቢው ሲያርሱ የነበሩ የአማራ ተወላጅ አርሶ አደሮችን በስፋት አፈናቅለዋል። ይኸው ከግብፁ ዴሊ ኒውስ ኢጅፕት ጋር ቆይታ ያደረጉት የሱዳኑ መንግስት ከፍተኛ አማካሪና ኤክስፐርት እኛም መሬቱን በአካባቢው ላሉት የአማራ አርሶ አደሮች የሰጠነው በኪራይ እያረሱ እንዲጠቀሙ ነበር። ነገር ግን እነሱም ከመከራየት አልፎም ጭራሾም ቤተሰቦቻቸውን እያመጡም በስፋት አሰፈሩበትም። ከዚያም የባለቤትነት ጥያቄን ከማንሳት አልፎም በግዛትነትም ጭምር ተቀለሉት ነበር ያሉትም። በኢትዮጵያም ከፍተኛ የሆነ የእርሻ መሬት ችግር እንዳለ እናውቃለን ያሉት ይኸው የሱዳን መንግስት ከፍተኛ አማካሪም ሱዳን ባደረገችውም ወታደራዊ እንቅስቃሴ 90% መሬቷን ከኢትዮጵያ አስመለሰች መሆኗን አስታውቋል። አሁን ባለው ሁኔታም ሱዳን ከኢትዮጵያ ጋር በድንበር ጉዳይ ስምምነት ለመፈራረም የምትፈልግ መሆኗንም አስታውቋል። በሱዳናውያን አካሄድና እርምጃ መጠን ተሯሩጦም ወደ ጦርነት መግባት ያልፈለገው የኢትዮጵያ መንግስትም ሱዳን ከወረራው በፊት ወደ ነበረችበት ቦታ እስክትመለስ ድረስም ከሱዳን መንግስት ጋር በድንበር ጉዳይ ለድርድር የሚቀመጥበት ሁኔታ የማይኖር መሆኑን በውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ በኩል ደጋግሞ አሳውቋል። ኢትዮጵያም በትግራይ ጦርነት በመጠመዷና በዚህም ከፍተኛ የሆነ ሰብአዊና ኢኮኖሚያዊ ጉዳት ውስጥ እንደሆነች የተረዱት ሱዳናውያን አጋጣሚውን ተጠቅመው ቦታውን በኃይል ቢቆጣጠሩትም አንድ ቀን ኢትዮጵያም ይህንን ቦታም በጉልበት ልታስመልሰው ትችላለች የሚል ስጋት ውስጥም ገብተዋል። በዚህም ከሌላ ቦታም ከፍተኛ ቁጥር ያለው ሰራዊት በማጓጓዝ እዚያም በረሃ ላይ ያሰፈሩ ሲሆን ከወራት ቆይታ በኋላም በቦታው የሰፈሩት የሱዳን ሰራዊት በአካባቢው ምንም አይነት መሰረተ ልማትና በቂ የሆነ አቅርቦቶች ስለሌለውም ችግር ላይ የወደቀ መሆኑን መረጃዎች እያመለከቱ ነው። ከዚሁ ጋር በተያያዘም የተለያዩ የሱዳን ወታደራዊ አመራሮች ወደ ቦታው በማምራት ሰራዊቱን በብዙ ተስፋ እየሞሉት መሆኑን በተለያዩ ጊዜያት የወጡ መረጃዎች አመልክተዋል። ሱዳን በአሁኑ ሰዓት ቦታውን በአንድ አጋጣሚም ኢትዮጵያም ልትነጥቀኝ ትችላለች በሚል ስጋት በአካባቢው ጦር ከማስፈር ባለፈ የጦር ካምፕ የመገንባት እንቅስቃሴ ውስጥ የገባች መሆኑን የሱዳን ትሪቡን ዘገባም ያመለክታል። ቀደም ባሉት ጊዜያትም በአካባቢው ያለው የአማራ ሚሊሻዎች ከፍተኛ ትጥቅ ባላቸው የሱዳን ወታደሮች ላይ ተከታታይ ጥቃቶችን አድርሰው የሱዳን ወታደሮችን ስጋት ከፍ አድርገውታል። ከዚያ በኋላም ሱዳን ቀደም ብሎ ከሰፈረው ጦር በተጨማሪም ሌላ ጦር በአካባቢው ያሰፈረችበት ሁኔታም ተፈጥሯል። እንደዚሁም የሱዳን ኤክስፐርት እይታ ከሆነ አሁን ያለውን የኢትዮጵያ መንግስት የሚዘውሩት አማሮች ናቸው ብለው ሱዳናውያን ያምናሉ። በዚህም ነው ሱዳናውያን መሬቱን ተመልሰን ልንቀማ እንችላለን የሚለው ስጋት ያደረባቸው። ስጋቱ የመነጨው በአንድ መልኩ ወረራው የተፈጸመው በአማራ ክልል ባለው የሱዳን አዋሳኝ ግዛት በመሆኑ ሲሆን፣ በሌላ አቅጣጫ ደግሞ ሱዳናውያን ከምን መነሻ እንደሆነ በግልጽ ባይታወቅም የኢትዮጵያ ማዕከላዊ መንግስት በአማሮች ይዘወራል የሚል እምነት በማሳደራቸው ነው። በነገራችን ላይ የኢትዮጵያ መንግስትም ሱዳኖች በሄዱበት የትንኮሳ ርቀት መጠን መሄድ አለመፈለጉም ሱዳኖችን የበለጠ ግራ አጋብቷቸዋል። አሁን ባለው ተጨባጭ ሁኔታ የኢትዮጵያ መንግስት ተቻክሎ ሰይፍን በሰይፍ ከመመለስና ቀጠናዊ ወደሆነ የሴራ ጦርነት ውስጥ ከመግባት ይልቅ ሐቁን ማስረዳትና የዲፕሎማሲ ስራ ላይ ትኩረትን ማድረጉን መርጣ ታይታለችም። ኢትዮጵያም ከውጭውም ዲፕሎማሲያዊ ዘመቻ ባለፈም ሱዳናውያን ራሳቸው የተፈጠረውን ሁኔታ በሚገባ እንዲገነዘቡም በማድረጉ በኩል የተለያዩ ስራዎችን እየሰራች ትገኛለችም። ከዚሁ ጋር በተያያዘም የባህር ዳር ዩኒቨርሲቲ ከሱዳን ምሁራን ጋር የሁለት ቀናት ምክክር በዋናው ግቢም እያካሄደ መሆኑ ታውቋል። በምክክር መድረኩም ከተሳተፉት ምሁራን መካከል በወሎ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህር ዶክተር አለማየሁ እርቅሁን የኢትዮ ሱዳን የድንበር ውዝግብ ዛሬ እንዳልተጀመረም ገልጸዋል።
ተገልጿል። በተለይም ሱዳን ከቅኝ ግዛት ነጻ ከወጣች እንደ አውሮፓውያን የዘመን አቆጣጠር በ1950ዎቹ ጀምሮ ጉዳዩም የሁለቱ ሀገራት ብሔራዊ የደህንነት ስጋት እየሆነ መምጣቱን ሰፋ አድርገው አውስተዋል። እንደ አውሮፓውያን የዘመን አቆጣጠር በ1902 ሱዳንን በቅኝ ግዛት ከምታስተዳድረው እንግሊዝ ጋር ኢትዮጵያ በወቅቱም አንድ ስምምነት ተፈራርማለች። በስምምነቱም በተለይም አንቀጽ 2 ላይ ሁለቱ ሀገራት ድንበር ሲካለሉ ወኪሎቻቸው ሊገኙ ይገባል የሚል ስምምነት የተደረገ መሆኑን ዶክተር አለማየሁ ታሪካዊ ዳራውን ወደኋላ በመሄድ አስረድተዋል። ነገር ግን ካለ ኢትዮጵያ ውቅና እንደ አውሮፓውያን የዘመን አቆጣጠር በ1903 በጎንደር አካባቢ የሚገኘውን ድንበርና እንደ አውሮፓውያን የዘመን አቆጣጠር በ1909 ደግሞ በጋምቤላ በኩል ያለውን ድንበር እንግሊዛዊ ሻለቃ ጉይን ብቻውን እንዲያካልለው የተደረገ መሆኑንም በማመልከት ከዚሁ ጋር በተያዘም ከዚያ ጀምሮ አላስፈላጊ ውዝግቦች እንዲበራከቱ በር እንደከፈተ ለሱዳናውያኑ በሰጡት ሰፋ ያለ ማብራሪያ አስረድቷል። በዚህ መድረክ ላይ ሙራይ ማብራሪያ የሰጡት ዶክተር አለማየሁ ብቻ ሳይሆኑም ሌሎችም ሙራኖች ናቸው። በኔዘርላንድ ዓለም አቀፍ ኢንስቲትዩት ኦፍ ፖለቲካል ዲቨሎፕመንት ስተዲስ የፖለቲካ ሳይንስ ሙርና የአፍሪካ ቀንድ ቀጠና የፖለቲካ ጉዳዮች ተመራማሪ የሆኑት ሱዳናዊ ፕሮፌሰር መሐመድ ሰላም በቀጠናው 21 የሚደርሱ የብሔሮችና የሀገራት የድንበር ግጭቶች እንዳሉ በዚሁ መድረክ ላይ ባቀረቡት ጥናት አመልክተዋል። በዓለም አቀፍ ደረጃ ድንበር በሁለት መንገድ እንደሚካለል ያወሱት ፕሮፌሰሩም በርካቶቹም የአውሮፓ ሀገራት ድንበሮቻቸውን በልማት መሰረተ ልማትና በጋራ ጥቅም አስተሳስረው ለህዝብ ምቹ እንዳደረጉ አንስተዋል። በሌላ በኩል ግን በርካቶቹም የሶስተኛው ዓለም ሀገራት ድንበሮቻቸውን በጦርና በግጭት ስለሚያስከብሩ በአካባቢው የሚኖሩ ዜጎች ምድራዊ ስቃይና ፈተና እንዲያሳልፉ ይገደዳሉ ሲሉም ሞሮም በዚሁ ጥናታቸው ላይ አብራርተዋል። በሱዳንና በኢትዮጵያ መካከል ስላለው ወቅታዊ የድንበር ጉዳይ ብዙ ማለት አልፈልግም ያሉት ፕሮፌሰሩም ምክንያታቸው ደግሞ ሁለቱ ሀገራት ከድንበር የዘለለ የመሰረተ ልማትም የምጣኔ ሀብትም የባህልና የእሴት ትስስር ያላቸው በመሆኑ ችግሩም ከጋራ ተጠቃሚነት አያልፍም በሚል ነው ሲሉም ለታዳሚው አስረድተዋል። ሞሮም በዚሁ ማብራሪያ ያላቸውም ኢትዮጵያና ሱዳን ወደ ጦርነት ከሚገቡ ይልቅም በርካታም የሚያስተሳስራቸው ኢኮኖሚያዊ ግንኙነቶች ስላሉም እነዚያም የጋራ ጥቅሞች ላይ ትኩረትን ማድረግ ያሻቸዋል ብለዋል። ሱዳን የኤሌክትሪክ ኃይል የምታገኘው ከኢትዮጵያ ነው። በርካታ ባለሀብቶቿም ኢትዮጵያ ውስጥ መዋለ ንዋያቸውን ያፈሳሉ። እንዲሁም የሱዳን ምርቶች በኢትዮጵያም ሰፊ ገበያ አላቸው። በሌላ በኩል ኢትዮጵያም ከሱዳን የምታገኛቸው በርካታ የንግድ እንቅስቃሴዎች አሉ ያሉት ፕሮፌሰሩም በዚህም ሁለቱ ሀገራት የጦርነት ነጋሪትን ከመጎሰም ይልቅም የጋራም ጥቅሞቻቸውን አስልተው በጋራም ቢንቀሳቀሱም የበለጠ ተጠቃሚ ይሆናሉ ሲሉም አስረድተዋል። ሰናይ ጊዜም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ